መሬት መቼ በልታ መሬት መቼ በልታ መሬት መቼ በልታ መሬት መቼ በልታ መስካና ይድረሰው አላ ለዋልልኝ ናፍቆ ስንገላታ ብላት ላረግልኝ ሰው ለወንጀሉ ሱስ ያማና ቢተችም ጨዋነት ፈለኩ ለኔ አይሰለችም ያንቱን ወዳ ካለም መሬቷ በች በልታ ይደርሳል ከልቤ ሰላዋት ሰላምታ ሰውማ በላና ታሪክ ውለታውን ሊያስረሳ ይቃጣል ስምና ዝናውን የዚች ዓለም መልኳ ዛሬ ላይ ያጌጠው ባንቱ አይደለም እንዴ የተፈረቀጠው ያንቱ ሶሓባዎች ቀልበው ባያደርሱት ይህን ስልቱን ዘመን ያኔ ባያወርሱት ጨካኙ አዛኝ ሲባል አዛኙ ግፈኛ ሰላቤው ሲወደስ ተዋርዶ ሀቀኛ ሲገረመም ሲሾፍ እብዱ በጤነኛ ሲታማ ሲካለል ጨዋው በሴሰኛ አይናማው ተንቆ ደንባራው ሲመዘን ጨርቁን የጣለ ሰው በለበሰው ሲያዝን ለወለዷት ሴት ልጅ አንድ ቂጣ ሳስተው ቀብረዋ ሲበሉ ለብቻ ቤት ዘግተው የሰው ዘር ስብና ስርዓት ክብሩን አጥቶ ፈጣሪ ነው ሲል የጭቃ ሰው ሰርቶ አልነበሮ የቁረንሽ ጨለማ ተዘፍቆ ብርሃን ሳያርፍበት ከልብው ፈንጥቆ መሬት መቼ በልታ መሬት መቼ በልታ መሬት መቼ በልታ መሬት መቼ በልታ ሙሐመዱ ላሚን ነብዩ ወንድሜ ያንቱ ስም ይከበር ላንቱ ይጥፋ ስሜ ያንቱ ስም ይከበር ላንቱ ይጥፋ ስሜ ከህግ ከስራት አፈንግጦ ነዋሪ መች ሲያይ ደስ ይለዋል ጨዋ ህግ አክባሪ የዓለም ሴቶች ሁሉ ዝሙት ቢዘሙቱ እንደሚያስደስታት ዝሙት ጀማሪቱ የመከርኩን ምክር ትዝብቱ የለየ ጨዋ መሆን ዛሬ እንደ ወንጀል ታየ ያኔም ለዚህ ነበር ኦረንሾች የለፉት ጨዋነትን ጠልተው ስምሆን ያጠፉት ዛሬም ያንቱ ስም ላይ እየፈለገንከን ላመሉ እንደ ኩረንሽ ያዘመብከንከን የወንጀሉ ፍቅር ሌት ቀን የሚያለፋው ከራሱ ከውስጡ እልክ የሚገፋው ወሊድ ቢን ሙጊራ መሳይ ቀናተኛ ያንቱ ስም የማይወድ በዚህ ዘመን በኛ በአንቱ ትግስት እዝነት የሚያልፉት በዘዴ ዛሬም እንደ ቁረንሽ ይፈጠራል እንዴ እንደ አብጀህል አይነት ያዋቂ ደንቆሮ ሊታይ ነው ወይ ዛሬም ዘመን ላይ ተሻግሮ እኛ ባላዘዝነው በሙሐመድ ፈለግ ማንም ሰው አይችል ነፍሱን ማኝ ማድረግ ጣዖታቱ ሁሉ ይህንን ፈርደዋል ሙሐመድ ባመጣው አላህ ቃል ክደዋል ስለዚህ ባሪያዎች ባሪያ ብቻ ሁኑ በቁረንሾች ብቻ ዝንባሌ መኑ በተባለው ዘመን ያሉት ሰዎች ቢጤ ዛሬም በኔ ዘመን ሲመለከት ውስጤ የዚያ ዘመን ብኩን ድንቁርና ክፋት በዚህ ስልቱን ዘመን ብቅ ሲል በስፋት ለዛሬው ጨለማ ከእውቀት በስተጀርባ ከነቢያት ብርሃን ተቃርኖ የሚያስገባ ለራሱ ቁስ ጥበብ ለሚሰግድ ደጁ እውቀቱን ለሚያመልክ የሰራውን በጁ እውቀት ለማይመስለው ከሱ እውቀት ያለፈ ለቁስ አካለጣው እምነት ለከነፈ
መሬት መቸበልታ ጠቢብ ነኝ ለሚልም ዘመኑን የዋሸ ከዓለማት ብርሃን ጎዳና ለሸሸ ጥበብ ነኝ ለሚልም ብርሃንን ላላየ በጭላንጭል ታምር ሲያመልክ ለቆየ እውቀት ለጠማው መሐክ ለናፈቀ ነፍሱን እንዲመዝን ልኩን እያወቀ ትውልድ ቢሻገርም ጨዋነተው ጎልቶ መልክው ተጓጓና እዚያ ዘመን ቀርቶ ማን ይሆን ሙሐመድ ብለው ለተመኙ ምነው በዚህ ዘመን አንቱ ብትገኙ ሙሐመዱ ላሚን ነብዩ ወንድሜ ያንቱ ስም ይከበር ላንቱ ይጥፋ ስሜ ያንቱ ስም ይከበር ላንቱ ይጥፋ ስሜ መሬት መቸበልታ የኔ ሀድ ሆነና ከቢላል ከዛሬ እንደ ነጃሽ ሀቁን የማድር መስክሬ የቢላል ምንባ የነጃሽ ምንባ የተፈጠርንበት ሆነና የኔ አምባ አልቅሻ አልጠገብኩም ባህሬም አልቸገረኝ አንቱን ለመውደድ ነው አላህ የፈጠረኝ ምስጋና ይድረሰው አላህ ለዋለልኝ ናፍቆት ስንገላታ ብልሃት ላረገልኝ ሰው ለወንጀሉ ሱስ ቢያማና ቢተችም ጨዋነትን ፈለግኩ ለእኔ አይሰለችም የአንቱ ውድ አካልም መሬቷ በችበልታ ይደርሳል ከልቤ ሰለዋ ሰላምታ ያንቱ ውድ አካልም መሬቷ መችበልታ ይደርሳል ከልቤ ሰለዋ ሰላምታ መሬት መቸበልታ መሬት መቸበልታ የኦሳማ ቢን ላደን የህይወት ታሪክ ክፍል 1 ከአላህ ፍራቻ የተነሳ ለሊቱን ለሰላት ቆሞ የሚያነጉት ቀጫጭን እግሮቹ ያለን ቅልፍ በጭንቀት የሚያነጋባቸው በርካታ ለሊቶች ኦሳማ ይያሉ ይጣራሉ እርሱ የረገጣቸው አፈሮች ትዝታውን ናፍቀው በሸውቁ ኩርምት ይላሉ። እንደ ሕፃን ሽንት ኩልል ብለው በእሱ እንባ የሚረጥቡት መስገጃዎች በተራቸው በናፍቆቱ ያነባሉ። አዎ ይህ ታዳጊ ብላቴና ኦሳማ ቢን ላደን ነው። ዝምተኛ ነው። ሲበዛ አይናፋር ግን እሱን በሙሉ አይን ማየት ያስፈራል። ቸር ነው ሲበዛ ለሰዎች አዛኝ። ለዚህ ዓለም ግድ የሌለው መተናነስን የሚያዘወትር። አባቱ እጅግ የተዋጣለት የኮንስትራክሽን ድርጅት ባለቤትና እጅግ የናጠጠ ባለጸጋ ሀብታም ነው። ታላላቆቹን መስጂድ አነበዊንና መስጂደል ሐረምን ኮንትራት ወስዶ በዘመናዊ መልኩ የገነቡትም ወላጅ አባቱ ናቸው። ሙሐመድ ቢን ላደን ይሰኛሉ። ከ54 ልጆቻቸው ኦሳማ ቢን ላደን 17ኛ ነው። ኦሳማ የ9 ዓመት ልጅ ነበር። ትምህርቱን በሊባኖስ ቤሩት አዳሪ ትምህርት ቤት እየተከታተለ ሳለ በአውሮፕላን መከስከስ የአባቱ ሕይወት አለፈ። እሱም በ9 ዓመቱ ወደ ትውልድ ሀገሩ ሳውዲ ተመልሶ ትምህርቱን መግፋት ጀመረ። የሁለተኛ ደረጃ ትምህርቱን የአልታጋር የሞዴል ትምህርት ቤት እየተከታተለ ጂዳ ውስጥ በሚገኘው አብዱል አዚዝ ዩኒቨርሲቲ ሲቪል ምህንድስናን አጠና። 4 ሚስቶችን አግብቷል። በ17 ዓመቱ ከመጀመሪያ ሚስቱ ከነጅዋ ጋኒሞታ ጋር በትዳር ተጣምረው 11 ልጆችን ወልዷል። ከሁለተኛዋ 1 ከሶስተኛ ሚስቱ 4 ከአራተኛዋ ደግሞ 3 በድምሩ 19 ልጆችን አላህ ወፍቆታል። የእስራኤል ወረራና የኢስላም ሶስተኛው ቅዱስ ከተማ ዘዶም ኦፍ ዘሮክ ተብሎ የሚጠራው የአላክሳ መስጂድ በወራሪዋ እስራኤል መያዝ ወደ ትግል ሜዳ እንዲገባ አስገደደው። በ1979 ሶቪየት ኅብረት አፍጋኒስታን መውረሯና የተለያዩ የዓለም ክፍሎች ለሚኖሩ ሙስሊሞች ለትግል ጥሪ መቅረቡን ተከትሎ ኦሳማ ቢን ላደን በግንባር ቀደምትነት ወደ አፍጋኒስታን ዘመተ። የአባቱ ድርጅት ላይ ጥሩ ሥራና የተንደላቀቀ ሕይወት የሚመራበት ገንዘብ ቢኖረውም ለኢስላም የቻለውን ሊሠራ በለጋ ዕድሜው የሞቀ ጎጆውን ትቶ ወደ ትግል ገባ። ከሶቪየት ኅብረት ጋር በተደረገው ጦርነት ከተራ ተዋጊነት እስከ ጦር አዛዥነት ባሳየው
የጽናት ተጋድሎ የጀግንነት ማዕረግን ተጎናጸፈ። በወቅቱ ወጣት የነበረው ኦሳማ ቢን ላደን አፍጋኒስታን ላይ በወራሪዋ ሶቪየት የተደረገው እጅግ ኢሰብአዊነት የተሞላው ድርጊት ከጭንቅላቱ ሊጠፋ አልቻለም። አቅሙ በፈቀደው ልክ በእስላም ሀገራቶች ላይ ጥቃት የሚያደርሱና ጣልቃ የሚገቡ እንዲሁም ሙስሊሙን የሚያሰቃዩ ሀገሮችን ለመታገል ወሰነ። ድፍን የዓለም ሕዝብ ያውቀዋል። በእርግጥም እርሱ ስለ እስላም ለፍቶ በሙጃሂዶች ምናብ ላይ የነገሰ የነጻነት አርማ ነው። ጠላቶቹም ሳይቀሩ የክፍለ ዘመኑ ጀግና ሲሉ ያሞካሹታል። ነአም ሁወል በጠል። ምቾት ድሎቱን ትቶ ከሞቀ ፍራሹ ተለይቶ ለማያውቁት ለማያውቃቸው በላኢላሃ ኢለላህ መንገድ ላገኛቸው ጓደኞቹ ሀብት ጉልበቱን ሳይሰስት ሰዋላቸው። ጌታዬ ሆይ ሞቼም በሕይወት ኖሬም ጀናዛዬን ጠላቶቼ እጅ እንዳታስገባ በማለት ያደረገውን ዱዓ አላህ የተቀበለው የምድራችን ተምዘግዛጅ ኮከብ ነው። አዎ፣ የምናወራው ስለ ኦሳማ ቢን ላደን፣ የምንተርከውም ስለ እርሱ ነው። የአናብስት ጉሬ የተባለ ወታደራዊ ማሰልጠኛ በአፍጋንና በፓኪስታን ድንበር መሃል ከፍቶ በአላህ እገዛ አፍጋኒስታን ነጻ ወጣች። አሜሪካውያኑን እንደ ሩሲያውያኖች ጠንካራ መስለውን ትልቅና ከባድ ዝግጅት አደረግን። ነገር ግን የአሜሪካ ወታደር እንኳን ሊፋለም ቀርቶ የተሰነዘረበትን ጥቃት ለመመከት የሚያስችለውን ሞራል እንኳ ያጣ መሆኑን ስንመለከት በሕልማቸው እንጂ እውን አልመስላችኋለን በማለት ተናገረ። ነገር ግን የመንግሥትነት ቦታውን የተረከበው የአሜሪካን እጅ አዙር ትዕዛዝ የሚያስፈጽም አሻንጉሊት መንግሥት ነበር። ከዚህ ክስተት በኋላ አሜሪካ ኢራቅን ከኩዌት ለማስወጣት 500 ጦር ወደ ኩዌት አዘመተች። ከጦርነቱ በኋላ የአሜሪካ ጦር ሳውዲ አረቢያ ውስጥ መቆየቱና ወታደራዊ ካምፕ መመስረቱ ኦሳማ ቢን ላደንን አስቆጣ። ይህን ተከትሎም በአሜሪካኖቹ በእጅ አዙር የሚመራው የአፍጋኒስታን መንግሥት ለኢስላም ሲታገሉ የነበሩትን ሙጃሂዶች በጦር መደብደቡን ተያዙት። ኢስላማዊ ሀገሮች ላይ የሚደረጉ ማንኛውም ጣልቃ ገብነቶችን ስለሚቃወምና በመላው ዓለም የሚገኙ ሙስሊሞች ላይ መልካም ተጽዕኖ መፍጠር በመቻሉ ነበር አሜሪካን በአፍጋኒስታን የሚገኙ በኦሳማ ቢን ላደን በሚመሩት ሙጃሂዶች ላይ በእጅ አዙር የጦር ድብደባ መፈጸም የጀመረችው። በ1991 መጀመሪያዎቹ ግን በአሜሪካ የእጅ አዙር አፍጋኒስታንን ሲያስተዳድር የነበረው አሻንጉሊት መንግሥት በሙጃሂዶች ላይ ጠንከር ያለ እርምጃ አልወሰደም በሚል በአሜሪካ ጣት ተከሰረበት። የአሜሪካ መንግሥት ይጠቅሙኛል ያላቸውን አማልያንን በጎን በኩል አስታጥቆ ጥልቅ በሆነ ሴራ የአፍጋንን መንግሥትን በትብር ጣሉት። ኦሳማ ቢን ላደን አፍጋኒስታንን ለቆ ወደ ፓኪስታን ገባ። በፓኪስታን ቆይታውም ብዙ መረጃዎችን አገኘ። አሜሪካና ሳውዲ አረቢያ አዳዲስ አማጽያንን በመርዳት አፍጋኒስታን ላይ የእርስ በርስ ጦርነት ለመፍጠር እያካሄዱ ያለውን ሴራ ደረሰበት። መፈንቅለ መንግሥት አድርገው ሥልጣን ላይ የተቆናጠጡት በአሜሪካና በሳውዲ የሚታገዙ ባለሥልጣናት መሆናቸውንና ሳውዲ በየዓመቱ በስዊዝ ባንክ አካውንቷ ከ350 እስከ 500 ሚሊዮን ዶላር በማስቀመጥ በሲአይኤ በኩል እንደምታንቀሳቀስ ሰማ። ይህን ጊዜ ኦሳማ ወደ ሀገረ ሱዳን መሄድን መረጠ። ኦሳማ ቢን ላደን ክፍል 2። መንፈስ ይሁን ሰው ምንነቱ ያልታወቀ ይሉታል። ከአጽናፍ እስከ አጽናፍ ፈልገው ሊያገኙት ያልተቻላቸው የአሜሪካ ደህንነቶች። በእርግጥም በዚክር ራሱን ያጠረ ሌቱን በኢባዳ ቀኑን በጾም የሚያሳልፍን የአላህ ባሪያ ማን ፈልጎ ያገኘውና። ኦሳማ ቢን ላደን በትግል ሕይወቱ መላውን የሙስሊም ዓለም ነጻ ለማውጣት እጅግ የበዛ ፍላጎትና ጉጉት ነበረው። አልቃይዳ በተመሠረተበት ቀን ላይ ብዙ ልዩነቶች ቢኖሩም አብዛኞቹ ጸሐፊዎች በ1988 ከሶቪየት ኅብረት ጦርነት ማገባደጃ ላይ ከጓደኛው ከሸይህ አዛምና ከሌሎች ሙጃሂዶች ጋር በመሆን በህቡ አልቃይዳን መሠረቱ ብለዋል። ዓለም አቀፍ ኢስላማዊ ትግል ለማድረግ በአሜሪካና በምዕራባውያን ከፍተኛ በደልና ጭቆና እየደረሰበት የነበረውን የሙስሊሙን ኡማ ነጻ ለማውጣት የተመሠረተ የሙጃሂዶች ስብስብ ነበር። አልቃይዳ ለምን እንደተባለ ኦሳማ ቢን ላደን ሲጠየቁ፣ ሸይህ አቡ ኡበይዳ በ1980ዎቹ የሩሲያ የጦርነት ዘመን የሥልጠና ማዕከሉን አልቃይዳ እያልን ጠራው ስለነበር ስሙ ከዛ የመጣ ነው ብለዋል። በፍጥነት በኮሚቴ የተዋቀረና ሰንሰለት ያለው አመራር ወዳለው ድርጅትነት አደገ። መጀመሪያ ሥራውን ለመቀበል ቢያቅማማም ቢን ላደን መሪ ሆኖ ተሾመ። ትሑቱና እይታን የማይወደው ኦሳማ ቢን ላደንን ቦታውን እንዲቀበል ለማሳመን ከባድ ነበር። አልቃይዳን መስርቶ ዓለም አቀፍ ትግል ማድረግ ከጀመረ ወዲህ ሳውዲ አረቢያ በስጋት ዓይን ትመለከተው ጀምራለች። በርካታ ሀገራት ለሚገኙ ለተጨቆኑ ሙስሊሞች እገዛ አልነፈጋቸውም። በእስራኤል ጽዮናውያኑ በደል ለሚደርስባቸው ፍልስጤሞች የራስ ገዝ አስተዳደር ከራሽያ የጠየቁት የቼቼንያ ሙስሊሞችን
ጭቆናና በደል ሲደርስባቸው ከማሊላው ስርዓት ጋር ጦርነት ማድረግ ለጀመሩት ለፊሊፒናውያን ሙስሊሞች፣ በህንድ ሲጨቆኑ ለነበሩት የካሽሚር ሙስሊሞች፣ በኮሚኒስት አስተዳደር መፈናፈኛ ላጡት ለቀድሞዋ ደቡብ የመን ሙስሊሞች፣ በፍልስጤም፣ በቺቺኒያ፣ በፊሊፒንስ፣ በህንድ፣ በካሽሚር፣ በየመን ለሚገኙ ሙስሊሞች በገንዘብም በትጥቅም በመርዳት ለኢስላም አጋር መሆኑን ለዓለም ማሳየት ጀመረ። የዘመኑ ከዋክብቶችን የዋጠ ሕይወቱን ለጌታው የሰጠ ደማቅ ፀሐይ፣ የሞተ ልቦና ላይ ነፍስ የዘራ የጂሃዱ ጸዳል፣ በአላ ጠላቶች የተመታውን ውቡን የኢማን ለዛ በጂሃድ የመለሰ ድንቅ ሰው። አዎ፣ የምነግራችሁ የጂሃድን ጡጦ እየተጋተ ላደገው ስለ ኦሳማ ቢን ላደን ነው። እርሱን ቃላት ተሰካክተው አንደበተርቶዎች ተሰብስበው ሊገልጹት ፈጽሞ አይቻላቸውም። አልቃይዳ በዓለም ላይ የሚጨቆኑ ሙስሊሞችን ነፃ ለማውጣትና ኢስላም በሀገሩ ላይ ባይተዋር እንዳይሆን የትኛውንም መሥዋዕትነት በመክፈል ማረጋገጥ የሚል መርህ ነበረው። በዚህ አካሄዱም ነበር ኦሳማ ከእናት ሀገሩ ሳውድ አረቢያ ጋር ትልቅ ቅራኔ ውስጥ የገባው። ሳውዲ ብዙ ጥቅማጥቅሞችን ብታቀርብለትም፣ የተለያዩ ዛቻዎችን ብትሰነዝርበትም፣ ኦሳማ ለዓላማው ሳይንበረከክ አንድ ስንዝርም እንኳን ካለበት አቋም ፈቅ ሳይል በመቀጠሉ ሳውዲ በ1994 በግልጽ የኦሳማ ቢን ላደን ዜግነት ሰረዘች። በአንድ ወቅት የአሜሪካን ፕሬዝዳንት የነበሩት ጆርጅ ቡሽ የአልቃይዳ እንቅስቃሴ በሙስሊሙ ዓለም የፈጠረው ንቅናቄ ከፍተኛ ስጋት ሆኖባቸው እንዲህ ያሉ፣ ከእኛ ጋር ያልሆነ ሀገር ሁሉ ከአልቃይዳ ጋር ነው እስከ ማለት ደረሱ። አሜሪካን ለጥቅሟና ሙስሊሙን ለመውረር ስትል በሲአይኤ በኩል ኦሳማ ቢን ላደንን ተጠቅማበታለች የሚሉ አሉባልታን የሚሰነዝሩ ሰዎችም አሉ። ግና ለአሜሪካ የኦሳማ ቢን ላደን ያህል ጠላት ፈጽሞ አልገጠማትም። በአልቃይዳ በኩል ያደረገው እንቅስቃሴም ስኬታማ እንጂ አንዳንዶቹ እንደሚያወሩት ሙስሊሙን ያወረደ አልነበረም። በቺቺኒያ፣ በፊሊፒንስ፣ የደቡብና ሰሜን የመን ውህደት፣ የካሽሚር እንቅስቃሴና አፍጋኒስታንን ነፃ ያወጣበት መንገድ ሙስሊሙን አሸናፊ ያደረገ እንጂ ያስመታ አልነበረም። ኦሳማ ቢን ላደንን በወቅቱ በሸሪያ የምትተዳደረው ሀገረ ሱዳን በደብዳቤ አስደግፋ ወደ ሱዳን መጥቶ ኑሮውን እንዲያደርግና አስፈላጊውን ጥበቃ እንደምታደርግለት ገለጸችለት። የአረብ ሀገራት ከአሜሪካ ጋር ስምምነት ካደረጉ በኋላ ሀገራቸው ላይ በነፃነት መኖር ያቃታቸው ሁሉ ወደ ሱዳን መሰደድ ጀመሩ። ሱዳን በወቅቱ ለሙስሊሞች ምቹ መጠለያና መኖሪያ ነበረች። ከአሜሪካን ጋር ስምምነት ያደረጉትን የአረብ ሀገሮችን ቢን ላደን አምሮታች እንዴት በሙስሊሞች ላይ ጦርነት ከከፈቱት አይሁዶች ጋር ስምምነት ያደርጋሉ ሲል ጠየቀ። በሱዳን ቆይታው የአልቃይዳን ሴል ማጠንከሩን ያዘ። ዓለም አቀፍ ይዘት ያለው የትግል ቡድንም አደረገው። ሀገራቸውን ጥለው አልቃይዳን ለመቀላቀል ሙስሊሞች ከዓለማት ሀገራት ተመሙ። በ1995 በሱዳን ካርቱም ከተማ ኦሳማ ቢን ላደን የሚኖርበት ቤት ላይ የታጠቁ ቡድኖች ጥቃት ሰነዘሩ። መኖሪያ ቤቱን በእሳት አቃጥሉ። ቢን ላደን በሲአይኤ የተቀነባበረና እኔን ለመግደል የተደረገ ነበር ሲል ድርጊቱን ኮነነ። የቢን ላደን አካሄድ ያላማራት አሜሪካ ሱዳንን በይፋ አሳልፋ እንድትሰጣት ጠየቀች። የተባበሩት መንግስታት የጸጥታው ምክር ቤት በካርቱም ላይ ውሳኔ አሳለፈ። የሽብርተኝነት ማዕቀብ ተጣለባት። በ1996 በሙላ ሙሐመድ ዑመር የሚመሩት ጣሊባኖች የካቡል መንግስትን በመጣል በሸሪያ የምትተዳደር አፍጋኒስታንን መሠረቱ። በዚህ አስቸጋሪ ጊዜ ነበር የጣሊባኑ መሪ ሙላ ሙሐመድ ዑመር ኦሳማ ቢን ላደንን ወደ አፍጋኒስታን በድጋሚ እንዲመጣ የጋበዘው። ኦሳማ በጥብቅ ምስጢር አፍሪካዊቷን ሱዳንን ለቆ ወደ አፍጋኒስታን አቀና። ከፍልስጤም እስከ ቺቺኒያ፣ ከካሽሚር እስከ ፊሊፒን፣ ከህንድ እስከ የመን ዓለም ላይ ላሉ ሙስሊሞች በተቸገሩበት ወቅት አለኝታ መከታ ሆኗቸዋል። ድጋፍ ባሹ ሰዓት ቀድሞ ደርሶላቸዋል። ለሕይወቱ ሳይሳሳ ከፊት እየተሰለፈ አጋርነቱን አሳይቷል። ውርጭ ብርዱ ሳያግደው፣ የቦታ ርቀት ሳይበግረው፣ ጥምና ረሃብ ሳይረታው የፍልስጤም ተራሮችን ቆላና ደጋውን ዞሯል። ሁሉንም በሁሉም ቦታና ጊዜ ሁሉንም ነገር ሆኗል። መስከረም 11 2001 ሁለት አውሮፕላኖች በመንቴዎቹ የኒውዮርክ የንግድ ሕንፃዎች ላይ ተከሰከሱ። በወቅቱ የአሜሪካ ፕሬዝዳንት ጆርጅ ቡሽ ጥቃቱን የፈጸመው በኦሳማ ቢን ላደን የሚመራው አልቃይዳ ነው በማለት ተናገሩ። ኦሳማ ቢን ላደን ታሪክ የማይረሳው መልእክት እንዲህ በማለት አስተላለፈ። ሙስሊም እንደ መሆኔ ውሸትን ለመሸሽ ነው ጥረቴ። በዚህ ጥቃት አለመሳተፌ ብቻ ሳይሆን እንዲህ ሴቶች፣ ሕፃናትና ሌሎች ንጹሐን በግፍ ያለቁበትን ጥቃት የማልደግፍ መሆኑም ጭምር መታወቅ አለበት።
እስልምና በሴቶች በሕፃናትና በንጹሃን የሚደርስን ጥቃት ያወግዛል። እንዲህ አይነቱ ጥቃት አይደለም በሰላሙ ጊዜ በጦርነቱ ጊዜ እንኳን ተከልክሏል። በኢራቅና በፍልስጤም በየቀኑ በሺህ የሚቆጠሩ ሙስሊሞች እየተፈጁ የነሱ አንድ ዜጋ ሲሞት ከምስራቅ እስከ ምዕራብ ያለው ሙሉ ዓለም ይሚያለይቸዋል። አሸባሪዎችና መሰል ስሞችን እየፈበረከ ይለጥፍልናል። ፍልስጤሞች ለበርካታ አስርት ዓመታት በገዛ ሀገራችን ሲሞቱ ማን ጮኸላቸው? ማንስ ደረሰላቸውና? ከአንድ ሚሊዮን በላይ ሕፃናት ኢራቅ ውስጥ ሲጨፈጨፉ አንድም ሰው ሲጮኸና ሲያወግዝ ያላየ ነው? ከአንድም ሰው የሐዘን መግለጫና የማጽናኛ ቃላት ያልሰማ ነው? ለምን ይሆን ብሎ ዓለምን ጠየቀ። እስከ አሁን ድረስ የቢን ላደን ጥያቄ ዓለም አልመለሰችውም። ሐምሌ 2010 ለሲአይኤ እጅግ ወሳኝ ጠቃሚ የሆነ መረጃ ደረሳቸው። በፓኪስታን ፒሻዋር የሚሰሩ የአሜሪካን ሰላዮች ነበሩ መረጃውን ያመጡት። ከመስከረም 11 ጥቃት በኋላ አሜሪካን የጀመረችውን ሙስሊሙን ዓለም የማጥቃት ዘመቻ አጠናክራ የቀጠለችበት ጊዜ ነበር። በኢራቅና በአፍጋኒስታን የተጠናከረ ወታደራዊ ዘመቻ እያደረገች ነው። በእነዚህ ወረራዎች አሜሪካን ከ7000 በላይ ወታደሮቿንና በትሪሊየን የሚቆጠር ዶላሮችን አጥታለች። ብዙ ንጹሐን ዜጎቹ ወደ ጓንታናሞና ሌሎች አሰቃቂ እስር ቤቶች አስገብታለች። እነዚህ በአልቃይዳና በአሸባሪ ስም ጓንታናሞ ያስገባቻቸውን እስረኞች የአሜሪካ ዋነኛው ጥያቄ የነበረው የኦሳማ ቢን ላደንን አድራሻ ለማግኘት ነበር። ያለበትን ቦታ ለማወቅና ለመያዝ በየጊዜው የተለያዩ ኦፕሬሽኖችንና አሰሳዎችን አድርጋለች። ቢሆንም ጠብ ያለ መረጃ አግኝታ አታውቅም። ከለንደን እስከ ቺቺኒያ ኦሳማ ቢን ላደን ታይቷል የተባለበት ሁሉ ዘምታለች። ለሲአይኤ ከፓኪስታን የደረሰው መረጃ የኦሳማ ቢን ላደን መልእክተኛ በነጭ ሱዙኪ መኪና በፔሽዋር ጎዳና ሲሄድባት የነበረችው መኪና ታርጋ ነበር። የኦሳማ ቢን ላደን መልእክተኛ የተባለው ግለሰብን በጥብቅ ክትትል ለስምንት ወራት የአሜሪካን የደህንነት ሰዎች በመሃል ፓኪስታን ሲከታተሉት ቆዩ። በመጨረሻም ከዋናው ከተማ 35 ማይል ርቀት ላይ ብዙም እንቅስቃሴና ጫጫታ በሌለበት በሽቦ የታጠረ ድቤ ያገኙ። በኦፕሬሽን ስሙ ኦፕሬሽን ኔፕተን ስፔር የተባለ መጠሪያ ያለውን በደህንነት መከላከያ ሰዎችና በፕሬዝዳንት ባራክ ኦባማ አማካኝነት ለስምንት ወራት ሲመራ ቆየ። በሜይ 2011 የጨረቃ ብርሃን እንኳን በሌለበት ሌሊት የአሜሪካ 79 ኮማንዶዎች በአራት ሄሊኮፕተር ተጭነው ወደ ግቢው አቀኑ። ይህ ሁሉ ሲደረግ የፓኪስታን መንግሥት ምንም መረጃ አልነበረውም። የአሜሪካን ሄሊኮፕተሮች ገና ከማረፋቸው ትልቅ የተኩስ ሩምታ ተከፈተባቸው። አንዱ ሄሊኮፕተር ተመቶ ወደቀ። ስምንት ወር ተዘጋጅተውና ቀን ጠብቀው የመጡት የአሜሪካ ወታደሮች ወደ ቤት ውስጥ ገቡ። የአሜሪካን ሄሊኮፕተር ከፓኪስታን ተነስቶ መሄድ ጀመረ። ኦሳማን ገደልነውም በማለት ለፈለፉ። የሰሜን አረቢያ ባህር ላይ ጣልነውም አሉ። ኢስላምን ከምዕራብያኑና ከአሜሪካን የእጅ አዙር ቀኝ አገዛዝ ለማውጣት ዓለም አቀፋዊ ትግል ሲያደርግ የነበረው ኦሳማ ቢን ላደን በምንና እንዴት ባይታወቅም ወደማይቀረው ሞት ነጎደ። የኦሳማ ቢን ላደን ከሕይወት ታሪኩ እስከ ግድያው ድረስ ዓለም እስካሁን ድረስ የጋራ አቋም የለውም። አሁንም ድረስ ጸሐፊዎች አዳዲስ ክስተቶችን ወደ አደባባይ እያወጡ ይዘግባሉ። እርሱ ግን በዱዓው መሠረት ሞቶም በሕይወት ኖሮም የአላህ ጠላቶች ጀናዛውን አላዩትም አልነኩትም። ተጠናቀቀ።